ta, vamos a quedarlo. Amén. Una vez la van a ver, para el lucho de mil. I'm speechless. የተነገረው ነገር በሙሉ ከሚገባን በላይ ተነገረ። ይሄን ደግሞ ሞደስቶኛ አይደለም እንነገረው ከልቤ ነው። ግን ከዚህ በፊት ቀድም ደግሜ ደጋግሜ እንዳልኩት ይሄን በጸጋ ነው መጣበለው። በጸጋ መጣበልበት ምክንያት አለ። በኔ በኩል ያደረግነው ትግል የተከበረ ነው። ላለፉት 27 አመታት ኢትዮጵያ ውስጥ የዲሞክራሲያዊ ስርዓት ለማምጣት ብዙ መስዋዕትነት ተከፍሏል። የዛ መገለጫ ሆኛል። ስለዚህ እነሱን ለማክበር ስል በጸጋ ተቀበላለሁ። ከልብ አመሰግናችኋለሁ። ከዛ ባሻገር እዚህ እናንተ ፊት የቆምኩትም እኔ በግሌ እናንተ ለማመስገን ብቻ ዳያስፖራ ለማመስገን ብቻ አይደለም። በነገራችን ላይ ስለ ዳያስፖራው እናገራለሁ ያሰብኩት ነገር በሙሉ ታመጨብሶብኛል። ባ ያለው ነገር በሙሉ ኢንዶርስ አረጋለሁ። በኢንዶርስመንት ባላ ነገር ካለች ኢንዶርስ አረጋለሁ። ያንን ካልኩ በኋላ ግን ከኢትዮጵያ ወደዚህ ሲመጣ ለእስር ቤት አብረው እንደነበሩ ቃል የገባሁት ነገር አለ። ያም ወደ ኢትዮጵያ ወደ መድረክ ላይ በመውጣበት ጊዜ ወደ አሜሪካ በመጣበት ጊዜ እነሱ ሁሉ ወክዬ ዳያስፖራን እንደማመሰግን ቃል የገባሁታልና በእስረኞች ስም በሙሉ እናመሰግናችኋለን። ዳያስፖራዎች ደግሞቻችን ናችሁ። ያንን ሁለታኝ መመለስ አንችልም። እግዚአብሔር ዋጋችሁን ይክፈል ለማለት ማሽን። ስለዚህ ይሄንን ካልኩኝ በኋላ አንድ ጽሁፍ አጠራለ ጽሁፍ አዘጋጅቻለሁ። እኔ አጠር ማለት አላውቅም፣ ግን ያው እናንተ ናችሁ መጨረሻ ላይ እሱን የምትነግሩኝ። ግን ስለዚህ ጽሁፍ አንድ መናገር ፈልገው ነገር አለ። ወደዚህ ስንመጣ ሰርካር ማለቴ እንደው ምንድነው እንዴት ብለን ነው እናመሰግነው የምን ጥያቄ አቀባልኝ ነበርና፣ አይ እሱንማ ገንባተን እናገራለን። እኔ ጽሁፍ አዘጋጅ ሁለት ቀን ነው አዘጋጀው። እኔ ጽሁፍ አጠር ያለ ጽሁፍ ነው፣ ግን በጣም ተጨንቄ አዘጋጀው ጽሁፍ ነውና፣ አይ እኔ ምስጋናን በሚመለከት ምንም አላቀረብኩም፣ በቃል እናገራለን። እኔ ያተኮርኩት አሁን ባለፈው ላይ ሳይሆን ወይም በምስጋናው ላይ ሳይሆን እሱን እንዳልኩት በጸጋ ብቀበልም በከፍተኛ ሀምብል ቢያደርገኝም፣ ግን ከዚህ በኋላ ስላለው የሀገራችን እጣ ፈንታ ላይ ያተኮርኩት እሱ በጣም ወሳኝ ጉዳይ ነው። ሁላችንም እያብላለነው ያለው ብለን ወዴት ነው እየሄድን ያለን? ኢትዮጵያ ወዴት መንታ መንጋድ ላይ ቆማለች? እና ሀገራችን እዛ ላይ ላተኩር እና እዛ ላይ ብዬን የነገርኳት እንዳልኩትም ያው የተተባተብኩ ነው ማመስገናቸቶኝ እና ወደ አዘጋጀው ጽሁፍ ልግባ። እንዳልኩት ባለፈው ላይ አይደለም ወደፊቱ ላይ ነው እና በጥሞና እንድታዳምጡኝ እለምናለሁ። የተከበራችሁ ወገኖች፣ ሀገራችን አሁን ያለችበትን ሁኔታ በጥራት ለመረዳትና በአግባቡ ተንትኖ በአመክንዮና በምክንያት ወደፊት ለመጓዝ ቆም ብሎ ማሰብ፣ ተረጋግቶ መወያየትና መከራከር የሚያስፈልግበት ወቅት ላይ እንገኛለን። ከ1966 ጀምሮ የተጓዝንባቸውን 40 ዓመታት መለስ ብለን ወደኋላ ስንቃኛቸው ሀገራችን ወደ ጥፋትና ወደ በጎ ነገር በሚወስዱ መንትዬ መንገዶች ላይ በተደጋጋሚ ቆማ እናገኛታለን። ከእነዚህ አጋጣሚዎች መካከል በዋናነት የሚነሱት ደርግን ለስልጣን ያበቃ 16ቱ አብዮትና የኤርትራና የትግራይ አማጽያንን ለመንግስትነት ያበቃ 1983ቱ ለውጦች ናቸው። በነገራችን ላይ የዘመን አቆጣጠሬ የኢትዮጵያን ቀመር መሆኑን ልብ እንድትሉልኝ
አሳስባለሁ። ግን ከነዚህ ሁለት የታሪክ አጋጣሚዎች ባሻገርም የ1966ቱ አብዮት በጦር ኃይል ወታደሮች ማለት ነው ሙሉ ለሙሉ ተጠልፎ ከመወሰዱ በፊት የአክሊሉ ሀብተወልድ ካቢኔ ፈርሶ የእንዳልካቸው መኮንን ካቢኔ በተቋቋመበት ጊዜ ኢትዮጵያ ወደ አዲስ የታሪክ አቅጣጫ ሊወስዳት የሚችል መንትዬ መንገድ ላይ ቆማ ነበር። አንደኛው መንገድ እንዳልካቸው መኮንን የጠየቁትን ፋታ ሰጥቶ በወቅቱ በምድር አፍሪካ እንደ ሰደድ እሳት ተስፋፍቶ የነበረውን አይነት ወታደራዊ መንግስት በኢትዮጵያም እንዳይከሰት የሚያደርግ ነበር። ሁለተኛው መንገድ ግልጽ የሆነ የሐሳቡም ሆነ የድርጅት አማራጭ ባልነበረበት ሁኔታ የንጉሳዊ ስርዓት ውድቀት ነበር። ያንን ዘመን ዛሬ ላይ ቆም ብለን መሰከን አይኖሮ ስንቃኘው ማለትም ፈረንጆቹ with the benefit of hindsight እንደሚሉት ሀገሪቷ በሁለተኛው አማራጭ ሄዳ በወታደራዊ አገዛዝ ስር ከምትወድቅ ይልቅ እንዳልካቸው መኮንን ፋታ ተሰጥቷቸው ቢቀጥሉ ይሻል ነበር። ለዚህ ማስረጃ ማቅረብ ካስፈለገ ሀገራችንን ለህሊና በሚሰቀጥ ደረጃ የባህር በሯን ያስከፈለው የ1983ቱ ለውጥ ወታደራዊ መንግስት የፈጠረው ምስቅልቅል ቀጥተኛ ውጤት መሆኑን ማንሳት በቂ ይሆናል። እንዳልካቸው ለምፋታ ሳያገኙ ቀሩ ለሚለው ጥያቄ ከተለያዩ አቅጣጫዎች ብዙ መልሶች እንደሚሰጡ አውቃለሁ። ከነዚህ መካከል አብዛኞቹ መሬት እንዳላቸውም ይታየኛል። ፋታ እንዳያገኙ ካደረጉት የኢኮኖሚና የፖለቲካ ግብዓቶች መካከል ደግሞ የተማሪው ንቅናቄ የመሬት ላራሹና የብሔር ጥያቄዎች ያላቸው ቀዳሚነት እንደነበራቸው እረዳለሁ። በጊዜው የነበረው የጋለ የለውጥ ፍላጎት ባየር ላይ የተፈጠረ አልነበረ። ይህ እንደተጠበቀ ሆኖ ግን የለውጥ ፍላጎቱ ሲገናበትበት የነበረው የፖለቲካ አየር ወይም የፖለቲካ ድባብ ከፖለቲካውና ከኢኮኖሚ ግብዓቶች ባሻገር ለብቻው ቁመና ይዞ እንዳልካቸው ፋታ እንዳያገኙ ካደረጋቸው ሁኔታዎች መካከል የሚመደብ ነው። ይህንን የፖለቲካ አየር ዶክተር ነገደ ጎበዜ ይድረስ ለግንቦት ከይካቲት በሚለው መጽሐፋቸው ጥሩ አድርገው አስቀምጠውታል። ከ1946 ልትቀስላችሁ በወራ ታህሳስ 1983 የአፄ ኃይለ ሥላሴ መንግስትን ለመገልበጥ ሙከራ በተደረገበት ዕለት የአዲስ አበባ ዩኒቨርሲቲ ኮሌጅ የተማሪዎች ካውንስል መሪዎች ገበየሁ ፈሪሳ፣ ተሾመ ሀብተ ገብርኤል፣ ሽብሩ ሰይፉና ሌሎች በእነ ጀነራል መንግስቱ ተጠርተው በኩር ዘበኛ ጠቅላይ መምሪያ ስለመፈንቅለ መንግስቱ አላማ ገለጻ ከተደረገላቸው እና ከተወያዩ በኋላ ተማሪውን አስተባብረው የድጋፍ ሰልፍ እንዲያደርጉ ተጠየቁ። ማታ ተመልሰው አንድ ኩር ዘበኛ መኮንን በተገኘበት ጠቅላላ ስብሰባ ተደረገ። የተማሪው የማህበር ፕሬዝዳንት ተሾመ እነ ጀነራል መንግስቱ በመሰድ ላይ ያሉት እርምጃ በምንም አይነት የግል ጥቅምን የሚመለከት ጉዳይ እንዳልሆነና ለሀገራችን ይበልጥ ዲሞክራሲና ፍትህ ለማምጣት የተጀመረ የሀገር ወዳዶች ሙከራ በመሆኑ ይህንን የለውጥ ሙከራ በይፋ ደግፈን ሰላማዊ ሰልፍ ሐሙስ መውጣት አለብን በማለት አብራራ። ሰፊ ውይይት ተደርጎ ለዚህ ሐሳብ ምንም የማያወላውል ድጋፍ በመገኘቱ በማግስቱ በሰላማዊ ሰልፍ የሚያዘጋጁ መፈክሮችን የሚያሰናዳ ኮሚቴ ተመረጠ። በወቅቱ አንደኛ መተማሪ ስለነበርኩ በስብሰባው ስሳተፍ ያኔ ልብ ያላልኩት፣ በቀጠሉት አመታት ግን የምትቆረቁረኝ አንዲት ነገር ላንሳ። ስብሰባው ወደ መቋጫው ሲደርስ አንድ ተማሪ ተነስቶ ጥያቄ አለኝ እያለ ጮቱን ቀጠለ። በወከታው መካከል ፕሬዝዳንቱ በቁጣ መልክ ምንድን ነው ጥያቄ ብሎ ይጮህበታል። ልጁ ተነስቶ ጨርሶ አላስፈላጊ የመሰለችኝን ግን ላለፉት 50 ዓመታት ለዚህ ሀገር ሰላምና ዲሞክራሲ ለህዝባችን ፍትህ ትግል ሲደረግ ትላንት ከደርግ የባሰ ምንም አይመጣም፣ ዛሬ ደግሞ ከወያኔ የባሰ ምንም ሊመጣ አይችልም እያልን ያደረግነውንና የምናደርገውን ጉዞ የምታስታውስ አጭር ጥያቄ አቀረበ። ለመሆኑ የመፈንቅለ መንግስቱ መሪዎች ምን አይነት ስርዓት ለማቋቋም ነው የሚፈልጉት የምትል ቀጭን ጥያቄ። ድሮውንም ነገሩ ሁሉ ካለቀ በኋላ ጥያቄ ብሎ ሲነሳ እንደ ጨዋታ አቆራፋች ተቆጥሮ ቁጭ በል እየተባለ ጮህበት የነበረው ተማሪ ጥያቄውን ዱብ ሲያደርግ ከየአቅጣጫው በተቋሙ ጫጫታ የባሰውን ተዋከበ። በዚህ መካከል ፕሬዚዳንቱ ጫጫታውን አረጋግቶ ጸጥታ እንዲሰፍን ቁጣ በተባለቀበት አነጋገር
ከዘውድ አገዛዝ የባሰ ምንም ነገር አይመጣም ብሎ እሱም እንደ ጥያቄዋ አጭርና ቀጭን መልስ ሰጠ። የሁላችንም እምነት ከዚህ የተለየ አልነበረምና አዳራሹ ይህ ነው በማይባል ጭብጨባ ተናግቶ በማግስቱ ሰልፍ ለመውጣት ቀጠሮ እንደተያያዘ ስብሰባው ተበተነ። ይህን ጽሑፍ ሳዘጋጅ ይህን የጀርባ ታሪካችንን እያላመጥኩና ስክሪፕቶዬን 10 ጊዜ እያነሳሁና እየጣልኩ በእጅጉ ተጨንቄ ያዘጋጀሁት መሆኔን እንድታውቁልኝ እፈልጋለሁ። ችኩል መሆን አልፈልግም። በጥላቻ መታወር አልፈልግም። ሀገራችን ወደ ለውጥ እንቅስቃሴ በገባችበት በዚህ ወቅት ኢህአደግን ታላቁ የታሪክ ስህተት ማለትም ደርግን እጥላለሁ ብሎ ኤርትራን እንዳስገለጠለው ማለት ነው መድገም የለብንም የሚል ጥብቅ አቋም አለኝ። የታሪክ አደራ አለብንም ብዬ አስባለሁ። ይህ የታሪክ አደራ ወደኋላ የሚወስደንና ይችን ሀገር ከውስጥም ከውጭም ጠላቶቿ ጠብቋት ከኖሩት አባቶቻችን ጋር ያቆራኘናል። ከኢትዮጵያ ላይ ቁርሻ መሬት የሚሄድ ከሆነ በእኛ ምክንያት መሆን የለበትም። በሌላ አነጋገር ኢትዮጵያ እኛ በምንፈጽመው የፖለቲካ ስህተት ዳግም መቆራረስ የለባትም። ልንሰራቸው የምንችላቸው ስህተቶች ከአቅማችን በላይ አይደሉም። ጥንቃቄ አድርገን አስቀድመን ልንታገራቸው የምንችላቸው ናቸው ብዬ አስባለሁ። ስንሄድም በዚህ መንገድ መሄድ አለብን። ባለፈው ሳምንት በሀገራችን መሰረታዊ የሆኑ የለውጥ እንቅስቃሴዎች ተደርገዋል። ከሁሉ አስቀድሞ የጀነራል ሳሞራ የኑስና የደህንነቱ ኃላፊ ጌታቸው አሰፋ ከስልጣን መነሳት የብዙዎችን ትኩረት ለመሳብ ችሏል። እነዚህ ሁለት ግለሰቦች ህወሓት በሰራዊቱና በደህንነቱ ውስጥ ለነበረው የበላይነት ደምና ስጋ የለበሱ ተምሳሌቶች ሆነው ብዙ ጊዜ ቆይተዋል። በኢህአዴግ ውስጥ የስልጣን ትንቅንቅ ተጧጥፎ በሚገኝበት በአሁኑ ጊዜ መነሳታቸው ያስከተለው የስነ ልቦና እንደምታ ትልቅ ነው። በአንድ ወቅት የበላይነት ተምሳሌት እንደነበሩት ሁሉ ዛሬ ደግሞ አነስ ተደርጎ ሲታይ የመኮታኮት፣ ለጠጥ ብሎ ሲታይ ደግሞ የውድቀት መጋለጫ ሆነዋል። መጥፎ ድል ነው። በተለይ ቀደም ብሎ ይጠበቅ ከነበረው የጀነራል ሳሞራ መነሳት ይልቅ ጌታቸው አሰፋም በዚሁ ሂደት ውስጥ መካተታቸው አስደማሚ ክስተት ሆኗል። ምክንያትም አለው። ጌታቸው በአሁኑ ጊዜ የህወሓት ቢሮ አባል እንደመሆናቸው መጠን በነባሩ የኢህአዴግ አሰራር መሰረት ያለ ድርጅታቸው ህወሓት ፍቃድ ከቦታቸው ሊነሱ አይችሉም። በኢህአዴግ ውስጥ በአሁኑ ጊዜ ካለው የስልጣን ትንቅንቅ አኳያ ይህን ድጋፍ ህወሓት ሊሰጥ የሚችልበት ሁኔታ ፈጽሞ አይታየኝም፣ የለምም። ጌታቸው ከደህንነቱ ቦታ ላይ ተነስተው ከስልጣናቸው እንደሚነሱ በተደጋጋሚ የሚወራባቸውን ወርቅነህ ገበየሁን ቢተኩ እንኳን ማለትም በውጭ ጉዳይ ሚኒስቴርነት ህወሓት ከዚህ ሊያተርፍ አይችልም። በግራም ሆነ በቀኝ የጌታቸውና የሳሞራ ከስልጣን መነሳት አብይ የስልጣን ማማውን በማያሻማ መልኩ ለመቆጣጠር ለሚያደርጉት ጉዞ ትልቅ እመርታ ነው። አሁን ስልጣናቸው ሙሉ ለሙሉ አደላድለዋል ብሎ መናገር አይቻልም። ከስልጣን ትንቅንቁ በአሸናፊነት የመውጣት እድሉ ከተቀናቃኞቻቸው ይልቅ ወደ እሳቸው አጋድሏል። ከዚህ በኋላ ሊሸነፉ የሚችሉበት ሁኔታ ሊፈጠር የሚችለው ቀሪዎቹን ተቀናቃኞቻቸው በደህንነቱና በሰራዊቱ ውስጥ ካላቸው ቁልፍ ቦታ ላይ ሙሉ ለሙሉ ለማንሳት ካመነቱ ብቻ ነው። ብረትን በግለቱ እንደሚባለው የጀመሩትን በዚሁ ፍጥነት መጨረስ አለባቸው። አለበለዚያ አፈር ልሰን መነሳት ልማዳችን ነው የሚሉት ተቀናቃኞቻቸው ለምሳ ስታሰቡ አብይን ቁርስ አድርገዋቸው ሊያርፉ ይችላሉ። አብይ ዴሞክራት መሆናቸውና ለመሆናቸው ተግባር የሚፈተሽ ጉዳይ መሆኑ እንደተጠበቀ ሆኖ ለጊዜው ግን በግልጽ በጸረ ዴሞክራሲያዊነታቸውና በሙሰኝነታቸው ከምናቃቸው ጋር ግብ ተያይዘው ስናያቸው ቢያንስ የሞራል ድጋፍ ልንቸራቸው ይገባል። በመለስ ዜናዊ ዘመን በኢህአደግ ውስጥ የተተከለው የጸረ ዲሞክራሲና የሙሰኞች ኔትወርክ መበተኑ ኢትዮጵያን እንደ ሀገር ኢህአደግንም እንደ ድርጅት የሚጠቅም ክስተት ነው የሚሆነው።
ጸረ ዲሞክራሲያዊነት ሰላማችንን መብቶቻችንን ከሁሉም በላይ ደግሞ ሀገራዊ አንድነታችንና ህዝባዊ ወንድማማችነታችን ላይ የወንድማማችነታችን የበላ ወይም ደግሞ እየበላ የሚገኝ አደገኛ የፖለቲካ ደዌ ነው። ዋና ዋና የምንላቸው የፖለቲካ ድርጅቶች ውስጥ ነቅለን ካላወጣ ነው እንደ ሀገር እንበተናለን። ያለፉት 27 ዓመታት የፖለቲካ ሂደት ጸረ ዲሞክራሲያዊነትና ጸረ አንድነትን የአንድ ሳንቲም ሁለት ግልባጮች አድርጓቸዋል። ይህ ሁኔታ በያዝነው ዓመት አምባገነናዊውን ስርዓቱ ለመቃወም ከተደረጉት እንቅስቃሴዎች ጋር ተያይዞ ብልጭ ድርግም ባሉት የብሔር መጠቃቃቶች ውስጥ ፍንትው ውሎ ታይቷል። የማስጠንቀቂያ ደወል ነው። ልናደምጠውና በጥሞና ልመርምረው ይገባል። በጥሞና ስመረምረውም ደግሞ አብይ በፓርቲያቸው ውስጥ ካሉ ጸረ ዲሞክራሲያዊ ጋር የሚያደርጉት ትግል ለሀገራዊ አንድነት እንደሚደረግ ትግል መታየት እንዳለበት ይጠቁመናል። ቁም ነገሩ ግን እዚህ ላይ አያርቃም። አብዩ እነዚህን ጸረ ዲሞክራሲያዊ በድር ከደመሰሱ በኋላ ራሳቸው ጸረ ዲሞክራሲ ከሆኑ በተደጋጋሚ እንደሚወዷት የሚናገሩላትን ኢትዮጵያ ይበልጥ አደጋ ላይ ይጥሏታል። በጸረ ዲሞክራሲያዊ መንገድ ተጉዘው የኢህአዴግን እድሜ ለትንሽ ጊዜ ማራዘም ቢችሉ እንኳን በሀገራዊ አንድነቱና በህዝባዊ ወንድማማችነቱ ቁማር ተጫውቶ ነው የሚሆነው። በቁማር ደግሞ መብላትም መበላትም አለ። ሁላችንም ስንሞት ኢትዮጵያን እንሆናለን ያለን የሀገራችን ልጅ ሀገራዊ አንድነታችንና ህዝባዊ ወንድማማችነታችንን ጠረጴዛ ላይ አስቀምጦ እንደዚህ አይነቱን ቁማር አይጫወትም የሚል ህዝባዊ ተስፋ አለ። ተስፋው ባዶ ሆኖ አብይ ጸረ ዲሞክራሲያዊ መንገድ ከመረጡ ግን ትግሉ ከተለያዩ አቅጣጫዎች እየተገፋ ይቀጥላል። በዚህ ሂደት በዲሞክራሲያዊ ማዕቀፍ ውስጥ የሀገራችንን ቀጣይ ህልውና የምንሻ ኢትዮጵያውያን እጃችንን እናጣጥፍን መቀመጥ አንችልም። እንዲያውም ትግላችንን ይበልጥ ለማጠናከር ይበልጥ ሀገራዊ አድማስ እንዲኖረው ይበልጥ ዲሞክራሲያዊ እሴቶችን የተላበሰ እንዲሆን ሌሊትና ቀን በትጋት እንድንሰራ ምክንያት ይሆንናል። የትግላችን ግብ ሽማግሌ አምባገነኖችን በወጣት አምባገነኖችን መተካት አይደለም። ግባችን አምባገነንነትን መጣል ነው። የነጌታቸው አስፋን ከስልጣን መነሳት በጸጋ እንንቀበለው በዚሁ መስፈርት ብቻ ነው። በዚህ ሳምንት ከተወሰኑት መንግስታዊ እርምጃዎች መካከል በሁለተኛነት መነሳት ይገባዋል የሚለው የአስቸኳይ ጊዜ አዋጁ ነው። የዚህ አዋጅ ቀዳሚ እንደምታ ከእስር በተፈቱት የፖለቲካ እስረኞች ላይ የጣለው ገደብ ነበር ማለት ይቻላል። ይህ ገደብ እንዳንደምታው በአንድ በኩል ከእስር የተፈቱት ዶክተር መራራ ጉዲና እና በቀለ ገርባ የአደባባይ ስብሰባ ለማድረግ ወደ ነቀምት እንዳይገቡ በተከለከሉበት የአደባባይ ድራማ እና በሌላ በኩል ሌሎቻችን ወደ ተለያዩ ከተሞች ስንሄድ ከሞላ ጎደል በህቡ ለመንቀሳቀስ በተገደንበት ሁኔታ ቁልጭ ብሎ ይታያል። በዚያን ወቅት ህዝባዊ ስብሰባዎችና ሰላማዊ ሰልፎችን ማድረግ ቢቻል ኖሮ የፖለቲካ እስረኞችን ለመቀበል በየቦታው በሚወጣው ከፍተኛ ቁጥር ያለው ህዝብ በኩል በኢህአዴግ ውስጥ ያለውን የለውጥ እንቅስቃሴ ብቻ ሳይሆን ሀገራዊ ስርዓት ለውጡም እንዲፋጠን ከፍተኛ የፖለቲካ የስነ ልቦናና የዲፕሎማሲ ግፊት መፍጠር ይቻል ነበር። ህዝባዊ ስብሰባዎቹና ሰላማዊ ሰልፎቹ መገደባቸው ለጊዜውም ቢሆን የለውጡ እንቅስቃሴ በኢህአዴግ ውስጥ ብቻ እንዲገደብ አድርጓል። የአዋጁ መነሳት የህዝብ ድምፅ የሚሰማበትን መስኮት ከፍቷል። በዚህ እድል በፍጥነት መጠቀም ያስፈልጋል። ህዝብ በህጋዊና በሰላማዊ መንገድ ወደ አደባባይ እየወጣ ድምፁን እንዲያሰማ በማድረጉ በኩል በተለይ የቀድሞ የፖለቲካ እስረኞች ከባድና ቀዳሚ ኃላፊነት አለባቸው። ደጋግሜ እንደምለው ህዝብ ያስፈታን እንድንታገልለት ነው። ህፃናት ሳይቀሩ ግንባራቸው ለጥይት ሰጥተውልናል። ለእነሱ ደም አለመታመን ትልቅ ክህደት ነው። ፈጣሪ ከመቅዳት ቀጥሎ ሊጠመች ነው። የቀድሞ የህሊናና የፖለቲካ እስረኞች ሀገራችንን ከጭቆና ነጻ አውጥተን ትግላችንን በዲሞክራሲያዊ ስርዓት እውን መሆን እንድናጠናቅቅ ቃል ኪዳን አለብን። ይህ ቃል ኪዳን በዋናነት ከፈጣሪያችንና ከህሊናች ጋር የገባነው ቃል ነው። በሁለተኛ ደረጃ ከህዝብ ጋር የገባነው ቃል ኪዳን ነው። ይህን ቃል ኪዳን ለመተግበር
ህዝብን ወደ አደባባይ የምንጠራበት ጊዜ ላይ ደርሰናል። ይሄን በጃችን ላይ ያለውን ታሪክ የመስራት እድል ስንጠቀምበት ግን በከፍተኛ የሐላፊነት ስሜት መሆን እንደሚገባው ሊዘነጋ አይገባም። እንቅስቃሴያችን ማውጠንጠኛ ሰላማዊነታችን መሆን አለበት። ህዝባችን ጎረቤቶቹን ሶማሌና ደቡብ ሱዳን እየተመለከተ ሀገሩ ወደ ምስቅልቅልና ግርግርነት ገባ በእጅጉ ይሰጋል። በዚህ ሳቢያ ሰላምን እንደ ትግል መሳሪያና ህዝብን እንደ ማሰባሰቢያ ስብ ለመጠቀም የሚፈልጉ መሪዎችን ለማድመጥና ለማስተናገድ ዝግጁ ነው። በሰላማዊነታችን በኩልም በኢህአዴግ ውስጥ፣ በሰራዊት ውስጥ፣ በደህንነት ውስጥ፣ በጥቅሉ በስርዓት ውስጥ ያሉ ለውጥ ፈላጊዎችም የሚተማመኑባቸውን አማራጮች ማቅረብ ይቻላል። በስርዓት ውስጥ ያለው የለውጥ ፈላጊ ቁጥር በየጊዜው እየጨመረ ይገኛል። ይህንን ኃይል የጥገናዊ ለውጥ ብቻ ሳይሆን የስርዓት ለውጥም ደጋፊ ለማድረግ ሰላማዊነት ትልቅ መሳሪያ ነው። እንዲሁም የዓለም አቀፉ ማህበረሰብ የስርዓት ለውጥ የዓለም አቀፉ ማህበረሰብን የስርዓት ለውጥ ለማድረግ ሰላማዊነት እንደዚሁ ትልቅ መሳሪያ እንደሆነ ከሌሎች ሀገሮች ተሞክሮች እንማራለን። ባለፉት 27 ዓመታት የዓለም አቀፉ ማህበረሰብ ለኢህአዴግ ድጋፉን ሲሰጥ ይኖረው ለኢህአዴግ ልዩ ፍቅር ኖሮት ወይም ደግሞ በኢትዮጵያ የሚያስጠብቀው ትልቅ ኢኮኖሚ ሀብት ኖሮት ሳይሆን ኢትዮጵያና የአፍሪካ ቀንድ ወደ ለየለት ምስቅልቅል እንዳትገባ በመስጋት እንደሆነ ይታወቃል። እርግጥ ይህንን ምስቅልቅል የሚፈልገው ለኢትዮጵያ ህዝብ ደህንነት ብቻ አስቡ አይደለም። እንዲያውም ቀዳሚ ትኩረቱ የእኛ ደህንነት ሳይሆን የጸጥታ ጉዳይ ነው። ይህ አሰራር ግን ለእኛ ብቻ የወጣ ቀመር አይደለም፣ ዓለም አቀፋዊ እውነታ ነው። በሁሉም ሀገራት መካከል ያለውን ግንኙነት የሚገዛ ቀመር ነው። ከዚህ ዓለም አቀፍ እውነታ ጋር ተጣጥመን መጓዝ የእኛ ፋንታ ይሆናል። ባለንበት ዘመን ምዕራባውያንን በጠላትነት ፈርጆ የትም መድረስ አይቻልም። የድጋፋቸው አስፈላጊነት የምርጫ ጉዳይ አይደለም፣ የግድ ነው። ድጋፋቸውን ማሸነፍ የትግላችን አካል፣ የትግላችን አበይት ተግባር አድርገን መመልከት አለብን። እውነት ለመናገር ደግሞ ባለፉት 27 ዓመታትም ሆነ ከዚያ በፊት መሬት ላይ የተቆናጠጠ አማራጭ አቅርበን የዓለም አቀፉ ማህበረሰብ ድጋፉን አልነሳንም። ብዙ ጊዜ እንደታዘብኩት ቅሬታችን አማራጩ መሬት ላይ የሚሰሩልን ከመፈለግ ጋር የተያያዘ ነው። አማራጩ መሬት ላይ መስራት ኃላፊነት ግን የእኛና የእኛ ብቻ ነው። እውነታነት ቢኖራቸውም በሀሳብ ላይ የተንጠለጠሉ አማራጮችን ስናቀርብለት የዓለም አቀፉ ማህበረሰብ ፊቱን ማዞሩ በአጭሩ የጊዜ ማዕቀፍ ማለትም ፈረንጆቹ እንደ ሾርተር በሚሉት ቢጎዳንም በረዥሙ የጊዜ ማዕቀፍ ፈረንጆቹ እንደ ሎንግተርም በሚሉት ጠቅሞናል። ዲሞክራሲ መሬት ላይ መስራት በታሪካችን ውስጥ ልንተገብረው የምንችለው ትልቁ ቁም ነገር ነው። ይህንን ስራ ለሌሎች አሳልፈን ሰጠን ማለት ዋናውን ታሪካችንን ለውጭ ኃይሎች አሳልፈን ሰጠን ማለት ነው። በረዥሙ ታሪካችን ውስጥ ታሪክ ስንሰራ ነው የኖርነው። ይህንን አኩሪ ውርስ ወይም ሌጋሲ በእኛ በኩል ለልጆቻችን ማውረስ ይጠበቅብናል። በዚህ መንፈስ ነው የቀድሞ የህሊናና የፖለቲካ እስረኞች ወደ ህዝቡ መሄድ መጀመር ያለባቸው። ጥሪ የሚቀርብለት ህዝባችንም አጋጣሚውን ተጠቅሞ ድምፁን ለማሰመት ፍጹም ሰላማዊ በሆነ መንገድ ወደ አደባባይ መውጣት ይገባዋል። ባለፉት 3-4 ዓመታት በተደረጉ ሰልፎች የትግሉ ኃላፊነት ሙሉ ለሙሉ በሚባል ደረጃ በወጣቱ ትከሻ ላይ አርፎ ቆይቷል። የሀገራችን ህዝብ በአማካኝ 17 ዓመት ወጣት በመሆኑ ይህ እንደ መጥፎ ክስተት የሚታይ ባይሆንም በቀጣይነት በሚደረጉ ጥሪዎች ሴቶቻችን፣ አባቶች፣ እናቶች፣ መካከለኛ ገቢ ያላቸው የህብረተሰባችን ክፍል ማለትም ሚድል ክላሱ እና ባለሀብቱ መሳተፍ አለባቸው። ይህ ሲሆን የዲሞክራሲው ጥያቄ የሁሉም የህብረተሰብ ድጋፍ እንዳለው በተግባር አሳይቶ የሞራል ክብደቱን ከፍ ማድረግ ይቻላል። ከዚህም ባሻገር ከወንድ ወጣቶች ባሻገር ያለው የህብረተሰብ ክፍል ወደ አደባባይ ሲወጣ ሂደቱ በሰላም እንዲጠናቀቅ ከፍተኛ አስተዋጽኦ እንዳለው በተለያዩ አጋጣሚዎች በተግባር ታይቷል። በጥቅሉ ህዝብ ስር ነቀል ለውጥ እንደሚፈልግ በመላ ሀገሪቷ በሚደረጉ ፍጹም ሰላማዊና ህጋዊ በሆኑ ሰልፎች መታየት አለበት። በዚህ ሂደት የቀድሞ እስረኞች ሚና ወሳኝነት አለው። እኔ በበኩሌ ይህ ሂደት ሀገር ቤት ስመለስ ተጀምሮ ከሆነ ወዲያውኑ እቀላቅለዋለሁ። ካልተጀመረም ሂደቱን ማስጀመር ዋነኛ ተግባር ይሆናል።
የህዝብ ጥያቄ ስር ነቀል መሆኑ በተግባር መታየት አለበት አለበት። ይህን ደግሞ የህዝብ ጥያቄ ስር ነቀል ለውጥ መሆኑን በተግባር መታየት አለበት። ይህ ለአዲሱ የኢህአዴግ አመራር የተላለፈ መልእክት ነው። ህጋዊ ለውጥን አንቀበልም። ይህንም ደግሞ ህዝቡን በአደባባይ አውጥተን በተግባር እናሳያለን። ከሳምንቱ ክንውኖች መካከል በሶስተኛነትም መነሳት የሚገባው ጉዳይ ኢህአዴግ የአልጀርሱን የድንበር ስምምነት ያለምንም ቅድመ ሁኔታ እንደሚተገብረው መወሰኑ ነው። በዚህ ላይ የባህር በር የሌላት ኢትዮጵያ የባህር ኃይል መገንባት እንደምትፈልግ ጠቅላይ ሚኒስትር አብይ ጨምረውበት ጉዳዩን አሳምረውታል። ከኢትዮጵያ ድንበር በ60 ኪሎ ሜትር ርቀት በሚገኘው ቀይ ባህር የጦር ካምፖች አቋቋሙ ወይም በማቋቋም ላይ ያለው ሀገራት ዝርዝር በጣም ረዥም ነው። አሜሪካ፣ የአውሮፓ ህብረት፣ ሩሲያ፣ ቻይና፣ ጃፓን፣ ሳውዲ አረቢያ፣ ኢራን፣ ግብፅ፣ የአረብ ኤምሬት፣ ኳታር፣ እስራኤል፣ ቱርክ ይገኙበታል። የጦር ካምፕ ምስረታና የፖለቲካ ጣልቃ ገብነት እጅ ለእጅ ተያይዘው የሚሄዱ ነገሮች መሆናቸውን የብዙ ሀገራት ተሞክሮዎች ያስተምሩናል። የዲሞክራሲ ትግላችን በአካባቢያችን የጦር ካምፕ ያቋቋሙትን ሀገራት ጣልቃ ገብነት በሚጋብዝ መልኩ እንዳይጓዝ ከፍተኛ ጥንቃቄ ማድረግ ይጠበቅበታል። ይህ ማለት ኢትዮጵያ ውስጥ የስራ ውትሎች ቢደረግ በአካባቢው ያለው የጂኦፖለቲካዊ ሚዛን ለማዛባት እንዳልተቃኘ መተማመኛ የሰጠ ማለፍ አለበት። ቀደም ብዬ የዓለም አቀፉን ማህበረሰብ ድጋፍ ማሰባሰብ ያስፈልጋል ያልኩት እንደዚህ አይነቱን ወሳኝ ተግባር ነው። የኢትዮጵያና የአፍሪካ ቀንድን ጸጥታ ከብሔራዊ ጥቅማቸው ጋር የሚያቆራኙት ምዕራባውያን ብቻ አይደሉም። በሶሪያ ጣልቃ የገቡት ሀያላ መንግስታትን ብቻ አይደሉም፣ በርካታ ሀገሮች ናቸው። ይህ መሆኑ የሶሪያንን ፖለቲካ ከሀገሬው እጅ ነጥቆ የውጭ ኃይላት የውክልና ጦርነት ወይም ፕሮክሲ ዎር መድረክ አድርጎታል። ይህ ስህተት በሀገራችን እንዳይደገም በሰላማዊ ፖለቲካ መድረክ ላይ ካሉትም ሆነ በትጥቅ ትግል ላይ ካሉት ከፍተኛ ጥንቃቄና የኃላፊነት ስሜት ይጠበቅባቸዋል። የድንበር ውሳኔውን ለማንሳት የፈለግኩት ግን በአካባቢያችን ያለውን ፖለቲካ መቃኘት የግድ ስለሆነ ብቻ አይደለም። ይሄ በጣም ወሳኝ ያለው ግን ይሄ ምክንያቱ ብቻ ነው። ባለፈው ሳምንት ከአንድ የሰብአዊ መብት አክቲቪስት ጋር ከኒውዮርክ ወደ ዋሽንግተን ስንመጣ ኢህአዴግ ስለ አልጀርሱ ስምምነት ስላወጣው መግለጫ አስተያየቷን ጠይቂያት ነበር። መልሱ አስደምሞኛል ብል ብዙ ማጋነን አይሆንብኝም። አብይ እኮ አለችኝ ይቺ አክቲቪስት፣ በአንድ ድርጅት ውስጥ ያሉ ተቃዋሚዎችን እንኳን እየከፋፈሉ ይገኛሉ። ለምሳሌ አለች፣ አብይ ሊደገፍ ይገባል ወይስ አይገባውም በሚለው ልዩነት ተከስቶ በአንድ ድርጅት ውስጥ ባሉ የተቃዋሚ ድርጅት አባላት መካከል በዳለስ በሚደረገው የእግር ኳስ ላይ መጋበዝ ነበረበት ወይስ አልነበረበትም በሚለው ልዩነት አለ። የአልጀርሱን ስምምነት መቀበሉ ትክክል ነው ወይስ አይደለም በሚለውም ልዩነት አለ እያለች ዘረዘረችልኝ። ስለዚህ ብላ ዘርዘራ ከጨረሰች በኋላ አብይ ተቃዋሚዎችን እየከፋፈሉ የኢትዮጵያን ፖለቲካ ወደ አዲስ ምዕራፍ እያስገቡ ነው ብላኛለች። ከተለያየም በኋላ አብይ የጠቅላይ ሚኒስትሩን ቦታ ከያዙ ዕለት ጀምሮ ያለውን ሂደት በስሱም ቢሆን ለመቃኘት ሞክሬያለሁ። የጠቅላይ ሚኒስትሩን ቦታ የያዙ ዕለት ኢትዮጵያን አስመልክተው በፓርላማ ውስጥ ያደረጉትን ንግግር ትልቅ እንደምታ ማሳደሩን አስታውሳለሁ። ያኔ በወቅቱ እኔ እስር ቤት ነበርኩ፣ ሬዲዮና ቴሌቪዥን ስላልነበረን ንግግራቸውን በቀጥታ ለመከታተል አልቻልንም። ከንግግራቸው በኋላ ሊጠይቁን የመጡ ጥብቅ የኢህአዴግ ተቀናቃኞች ግን ተደስተው እንደነበር አስታውሳለሁ። ከዚህ በኋላ ባደረጓቸውም የመድረክ ንግግራቸው ብዙውን ጊዜ እያስደሰቱ አልፎ አልፎም እየተሳሳቱ ቀጥለዋል። በጥቅሉ ሲታይ በኢህአዴግ ውስጥ ከወጡት መሪዎች ሁሉ የተለዩ መሆናቸው ምንም አያጠራጥርም። አብይ የህዝቡን ቋንቋ መናገር የሚችሉ የመጀመሪያው የኢህአዴግ መሪ ናቸው። ይህ ደግሞ ባሉበት ቆመው የቀሩት እነ በረከት ስምኦን እንደሚሉት ኢህአዴግን አልጎዳውም። ከጉዳቱ በተቃራኒ የህዝቡን ጸረ ኢህአዴግ ስሜት ለጊዜውም ቢሆን በማቀዝቀዝ አምባገነናዊው ስርዓት የእፎይታ ጊዜ እንዲያገኝ አስተዋጽኦ እያደረጉ ነው፣ አበርክተዋል። ይሄ አንድ ውጤታቸው ነው። ይህ ሁሉ ግን ላይ ነው። ይሄ በጣም ቁልፍ ነገር ነው። ላይ በተቃዋሚዎች መካከል ልዩነት የተፈጠረ ቢመስል
ጫር ጫር ሲደረግ ያለው ሁኔታ ደግሞ ሌላ ነው። አይ ማለት አለባቸው የለባቸው ብሎ የተፋፈለው ሁላ እግር ኳሱ ላይ መጋበዝ ነበረባቸው አልነበረባቸውም ብሎ የተፋፈለው ሁላ በድንበሩ ውሳኔ መሰረት ባድመና የሮብን አሳልፈው ሰጣ ለማለታቸው ትክክል ነው ወይስ አይደለም ብሎ የተፋፈለው ሁላ ምን አይነት ለውጥ ነው የምትፈልገው በሚለው ጥያቄ ዙሪያ ላይ ግን የተጋነነ የሐሳብ ልዩነት የለውም። ብዙሃን ሁሉ ማለት ይቻላል ነው በስር ነቀል ለውጥ አስፈላጊነት ላይ ይስማል። ይሄን ፈነጠቀው የሚባለው አልተፈራፈረም። እግዚአብሔር ለውጥ የሚፈልግ የለም ማለት አይደለም፣ ግን ቁጥሩ በጣም አነስተኛ ነው፣ አናሳ ነው። ስር ነቀል ለውጥ ፈላጊው በቃላት መማለም የሚያቆሙበት ጊዜ ሩቅ አይደለም። አቤ በተግባር ይፈተሻሉ። በተግባር መፈተሽ አለባቸው ተብለው የሚያዙበት ጊዜ ሩቅ አይደለም። ቀደም ብዬ አብይ በሀደግ ውስጥ ካሉ ተቀናቃኞች ጋር በተያያዘ መዘናጋት ትልቅ አደጋ ይፈጥርባቸዋል ብዬ ነበረ። ሌላኛው የመዘናጋት አደጋ ከጭብጨባው ጋር ይያያዛል። በጭብጨባ ተዘናግተው የወደቁ የፖለቲካ መሪዎች ቁጥር ቀላል አይደለም። በአሁኑ ጊዜ ለአብይ በዋናነት የሚጫወተው በነባሩና በጸረ ዲሞክራሲው የሀደግ አመራር ላይ ተቃውሞ ለመግለጽ መሆኑ ግልጽ ሊሆን ይገባዋል። የአሁኑ ጭብጨባ ለአብይ የለውጥ አጀንዳ የተሰጠ ድጋፍ አይደለም። ለምን? የአብይን የለውጥ አጀንዳ እናቆምና በተግባር ተፈትሾ ለስር ነቀል ለውጥ የቆመ ከሆነ ጭብጨባው ይቀጥላል። ለውጥ ብሎ ያሰቡት ጥጋናዊ ከሆነ ግን ጭብጨባው በቅጽበት ወደ ጮት ይለወጣል። ኢትዮጵያ ህዝብ የሚፈልገው ስር ነቀል ለውጥ ነው። ይሄን ደግሜ ያሰለቻችኋለሁ ዛሬ ይሄን ነው መነግራችሁ። እዚህ ላይ ስር ነቀል ለውጥ ሲባል ምን ማለት እንደሆነ መዳሰስ ያስፈልገናል። ብዙዎች የሽግግር መንግስት ምስረታን የስር ነቀል ለውጥ መግለጫ አድርገው ይረዱታል። ትክክል ነው። ህዝብ ከዚህ በፊት እስረኞች ይፈቱ የሚለውን መሪ መፈክሩና የመሰባሰቢያ አጀንዳ እንዳደረገው ሁሉ ቀጣዩ መሪ መፈክሩና የመሰባሰቢያ አጀንዳ የሽግግር መንግስት ይመስረት የሚለው መሆን አለበት። ወደ ስር ነቀል ለውጥ የምንሄደው በሽግግር መንግስት በኩል ብቻ ስለሆነ ማለት ነው። ወደ አተገባበሩ ስንሄድ ደግሞ የደቡብ አፍሪካው ተሞክሮ ኢህአዴግን ጨምሮ ሁሉንም ፓርቲዎች ሊያስማማ የሚችል ቀመር ነው። የደቡብ አፍሪካው ተሞክሮ አምስት መሰረታዊ ግቦች አሉት። እነዚህም አንደኛ የስርዓት ለውጥ፣ ሁለተኛ ለውጡን ሰላማዊ ማድረግ፣ ሶስተኛ ወደ ዲሞክራሲያዊ ስርዓት የሚያደርስ የሽግግር መንግስት ማቋቋም፣ አራተኛ የሽግግር መንግስት በህዝብ ለተመረጠ መንግስት ስልጣን ማስረከብ፣ አምስተኛ ብሔራዊ እርቅና ይቅርታ እንዲኖር ማድረግ ናቸው። እነዚህም በዝርዝር ስንመለከታቸውና ከሀገራችን ተጨባጭ ሁኔታዎች ጋር ስናዛምዳቸው ለችግሮቻችን መልስ የሚሰጡን ሆነው እናገኛቸዋለን። ልዘርዝራቸው። አንደኛ ስለ ስርዓት ለውጥ። በተደጋጋሚ ሳነሳው የቆየሁት የስር ነቀል ለውጥ ጥያቄ የስርዓት ለውጥ ጥያቄ ነው። የስርዓት ለውጥ መቀለጃ ደግሞ የህገ መንግስት ለውጥ ነው። ኢትዮጵያ ውስጥ እውነተኛ ለውጥን እውን ለማድረግ የግድ ከህገ መንግስት ለውጥ ጋር መቆራኘት አለበት። አንድ ህገ መንግስት ህጋዊ የሚሆነው ህዝቡ በነፃነት በመረጣቸው ወኪሎቹ በኩል ተረቆ በህዝብ ውሳኔ ሲጸድቅ ብቻ ነው። በሀገራችን ያለው ህገ መንግስት በዚህ ሂደት ያላለፈ ከመሆኑን ባሻገር ከኢህአዴግ አራት አባል ድርጅቶች መካከል እንኳን አንዱ ፈላጭ ቆራጭ በሆነበት ሁኔታ ይወጣና በራሱ ቢያደግም በህዝብም ላይ በኃይል የተጫነ ሰነድ ነው። የኢትዮጵያም ሆነ የማንኛቸውም ሀገር ህገ መንግስት በዋናነት የሚመዘነው ውስጡ ባሉ ቃላቶች ሳይሆን በወጣበት ሂደት ነው። በዚህ መስፈርት ኢትዮጵያ የህዝብ ህገ መንግስት የላትም። የዲሞክራሲያዊ ስርዓት መሰረት በህዝብ ፍቃድ ላይ የቆመ ህገ መንግስት ነው።
ዲሞክራሲ ባየር ላይ አይገነፋም። የደቡብ አፍሪካውያን የስነቀለው ደቡብ አፍሪካውን የደቡብ አፍሪካውያን የስነቀለው ሂደታቸውን የጀመሩት ከምዕራባውያን የተቀዳውን የአፓርታይድ ዘመን ህገ መንግስት ጥለው አዲስ ህገ መንግስት ለማውጣት በመስማማት ነበር። እኛም ልክ እንደ ደቡብ አፍሪካውያን የስነቀለውጣችንን አዲስ ህገ መንግስት ለማውጣት በመስማማት መጀመራለን። ሁለተኛ ለውጡ ሰላማዊ እንዲሆን ስለማድረግ የደቡብ አፍሪካውያን ተመክሮ ለውጡን ሰላማዊ ለማድረግ በመንግስትም በተቃዋሚዎችም በኩል መወሰድ ስላለባቸው እርምጃ በግልጽ ያስቀምጣል። በዚህም ረገድ በመንግስት በኩል በሽብርተኝነት የፈረጃቸው ተቃዋሚ ድርጅቶች በህጋዊ መንገድ የሚንቀሳቀሱበትን ሁኔታ ያመቻቻል። ይህ ማለት የሽብርተኝነት ፍረጃውን በፓርላማ በኩል ያነሳላቸዋል፣ እስረኞቻቸውን በሙሉ ይለቃል፣ መሪዎቹ ወደ ሀገር ቤት የሚመለሱበት ሁኔታ ያመቻቻል ማለት ነው። ይህ ሲሆን በሽብርተኝነት የተፈረጁት ድርጅቶች የትጥቅ ትግላቸውን አቁመው በሰላማዊ መንገድ ለመንቀሳቀስ በአደባባይ ቃል ይገባሉ ማለት ነው። ህጋዊ እንቅስቃሴ ውስጥም በሀገር ቤት ውስጥ ይጀምራሉ። ከዚህ በኋላ ሁሉን አቀፍ ጉባኤ ኦል ኢንክሉሲቭ ዳያሎግ የሚባለው ተጠርቶ ወደ ሽግግር መንግስት ምስረታ ይገባሉ ማለት ነው። ሶስተኛ የሽግግር መንግስት ለመመስረት ነፃ ምርጫ ያለ ነፃ ተቋማት ሊደረግ አይችልም እና ነፃ ምርጫ የሚያደርጉ ነፃ ተቋማትን የመገንባት ይቅርታ መለስባታለሁ ይህንን ነፃ ምርጫ ያለ ነፃ ተቋማት ሊደረግ አይችልም። ነፃ ምርጫ የሚያደርጉ ነፃ ተቋማትን የመገንባት ኃላፊነት ደግሞ የመንግስት ነው። የሽግግር መንግስት የሚያስፈልገው በነፃ ተቋማት ግንባታ ሂደት ውስጥ ዋና ዋና የፖለቲካ ድርጅቶችን እኩል ባለድርሻ ለማድረግ ነው። በደቡብ አፍሪካውያኑ ተሞክሮ ነፃ ምርጫ የሚቆጣጠሩትና የሚያስፈጽሙ ተቋማት ግንባታ ገዢ ፓርቲ ለነበረው ናሽናል ፓርቲ ብቻ የተሰጠ ኃላፊነት እንዳይሆን ተደርጓል። እንደ ኤንሲ የመሳሰሉ ፓርቲዎች የሽግግር መንግስት አካል ሆነው በነፃ ተቋማት ግንባታ ሂደት ውስጥ ተሳታፊ ሆነዋል። ይህ መሆኑ ሁሉም የፖለቲካ ድርጅት በተቋማቱ ላይ እምነት እንዲኖራቸው አድርጓል። በእኛም ሀገር ሁሉም የፖለቲካ ድርጅቶች የሚተማመኑባቸው ነፃ ተቋማት እንዲኖሩ ለግንባታው ኃላፊነት በሚሰጠው መንግስት ውስጥ የተቃዋሚዎች ተሳትፎ የግድ አስፈላጊ ነው። ኢህአዴግ ለብቻው በሚመራው መንግስት ስር በሚገነቡ ተቋማት ላይ ተቃዋሚዎች መቼም ቢሆን እምነት አይኖራቸውም። የሽግግር መንግስት ዋነኛ ዓላማ ተአማኒነት ያላቸው ነፃ ተቋማት መፍጠር ነው። ኢህአዴግ በብቸኝነት በሚመራው መንግስት ጥላ ስር ነፃ ተቋማት መፍጠር እንደማይቻል በተደጋጋሚ ታይቷል። ከዚህ አዙሪት መውጣት የሚቻለው ኢህአዴግን ጨምሮ ዋና ዋና ፓርቲዎችን ያካተተ የሽግግር መንግስት በማቋቋም ብቻ ነው። ኢህአዴግ ነፃ ተቋማት እንዲፈጥር ኃላፊነት መስጠት የተራበ አንበሳ ስጋን በአደራ እንዲጠብቅ ኃላፊነት ከመስጠት ተለይቶ የሚታይ ነው። የሽግግር መንግስት ጥያቄ የስልጣን ጥያቄ አይደለም፣ ነፃ ተቋማትን የመገንባት ጥያቄ ነው። ይሄ ግልጽ መሆን አለበት። አራተኛ የሽግግር መንግስት በህዝብ ለተመረጠ መንግስት ስልጣን ማስረከብ የሚለው ግልጽ ስለሆነ ቀደም ብዬ ባስቀመጥኩት እንትን ውስጥ በአምስተኝነት ወደ ተቀመጠውና ብሔራዊ እርቅና ይቅርታ ወደሚለው አልፋለሁ። የብሔራዊ እርቅና ይቅርታን ጉዳይ ከዚህ በፊት አንስቼ ብዙ ሰዎች ብሔራዊ እርቅና ይቅርታ ይኖር ማለት ተጠያቂነትና ፍትህ አይኖርም እንደማለት አድርገው እንደቆጠሩት ለመረዳት ችያለሁ። ይህ ትልቅ ስህተት ነው። በብሔራዊ እርቅና ይቅርታ ውስጥ ለተጠያቂነትና ለፍትህ ቦታ አለ። እንዲያውም ተጠያቂነትና ፍትህ የእርቁና የይቅርታው ማውጠንጠኛ ናቸው። ከሁሉ በፊት በእርቁና በይቅርታው ሂደት እያንዳንዱ በደል ይመረመራል፣ ይመዘገባል፣ ህዝብ እንዲያዳምጠው መድረክ ይዘጋጅለታል፣ ተሸፋፍኖ እንዳይቀር ይደረጋል። ይህ ሂደት ለሰብአዊ መብት ሰለባዎች በእጅጉ ፈዋሽ እንደሆነ በሌሎች ሀገሮች ተሞክሮች ተረጋግጧል። ደቡብ አፍሪካ በዚህ በኩል ፈርቀዳጅ ናቸው። ከዛም በዳይና ተበዳይ ፊት ለፊት ተገናኝተው በዳይ በአደባባይ ይቅርታ እንዲጠይቅ ይደረጋል። በዚህ ሁኔታ አሰቃቂ በደል የደረሰባቸው ሰዎች ትልቅ የህሊና እረፍት እንዳገኙበት አሁንም በተግባር በሌሎች ሀገሮች በሁሉም ሀገሮች ተረጋግጧል። በዳይ በአደባባይ ይቅርታ ለመጠየቅ ፍቃደኛ ካልሆነ ግን በመደበኛ ፍርድ ቤት የወንጀል ክስ እንዲመሰረትበትና እንዲቀጣ ይደረጋል። ምሳሌ ልናደርገው የሚገባው የደቡብ አፍሪካ ብሔራዊ እርቅና ይቅርታ ተመክሮ በአደባባይ በዳይ
ይቅርታ የመጠየቅ ግብር ይቅርታ እመለስበታለሁ። ምሳሌ ልናደርግ የሚገባው በደቡብ አፍሪካ የብሔራዊ እርቅ እና ይቅርታ ተሞክሮ በአደባባይ በዳይና ተበዳይን አግኝቶ በዳይ የመጠየቅ ግዴታ እንዲኖርበት የሚያደርግ ነው። ይህን ግዴታ ካልተወጣ የወን ቅድም እንዳልኩት የወንጀል ግልጽ ተመሰርቶበት ወኔ ይወርዳል፣ ተጠያቂነት አለ። ከዛም ባሻገር እንደ በደል አይነቱ ለሰለባዎቹ የገንዘብ ድጎማና ካሳ ይሰጣል። ስለዚህ በደሎች በሙሉ ይረሳሉ ማለት አይደለም። የደቡብ አፍሪካ መንግስት እንደከተተ ተጠያቂነትም ካሳም እንዳለ ግልጽ ሊሆን ይገባል ማለት ነው። በዚህ መንገድ የምንሄድ ከሆነ የደቡብ አፍሪካ ምሳሌ የምንከተል ከሆነ የእርቅና የይቅርታው መንገድ ከቅጣትና ከበቀል ይልቅ እንደ ግለሰብም እንደ ሀገርም በፈውስ ላይ ያነጣጠረ ነው የሚሆነው። እንደ ግለሰብም እንደ ሀገርም ደግሞ የሚያስፈልገን በቀልና ቂም ሳይሆን ፈውስ ነው። ለግለሰብም ለሀገርም ይህ መንገድ ሰላም አውርዷል። የቅጣቱና የበደሉ የበቀሉ አማራጭ ግን የፈውስ የኢህአዴግ ሞክሮት እንደማይሰራ በተግባር አይተናል። በዛም ግን መሄድ የለብንም። ይቅርታ ማድረግ መቻል አለብን። በፈውሱ መንገድ ላይ እንጓዝ። የቅጣቱና የበቀል መንገድ ይብቃን። አዲስ ታሪክ እንስራ። የተከበራችሁ ወገኖች፣ ሀገራችን ለውጥ ያስፈልጋታል። ይህ ለውጥ ሰላማዊና ስር ነቀል የብሔራዊ እርቅና ይቅርታ እንዲሆንም ያስፈልጋል። ለውጡ ብቻ በቂ አይደለም። ቅድም እንዳልኩት የባሰ ነገር ሊመጣ ይችላል። ወደዛ ስህተት እንዳንገባ ጥንቃቄ ማድረግ አለብን። ከታደልን በዶክተር አብይ የሚመራው አዲሱ የአደጋ አመራር በዚህ መንገድ ላይ ይወስደናል። በእርቁ መንገድ፣ በዲሞክራሲው መንገድ ይወስደናል። እንቢ ብሎ በጥገናዊ ለውጥ አምባገነን ስርዓቱን ማስቀጠል ከፈለገ ደግሞ ትግላችን ይቀጥላል። ጭቆና በቅቶናል። እውነት ሰልችቶናል፣ ደክመናል። ተሸክመነው ኖረን ደክመናል። እውነት ከእኛ ጋር ነው። ፍትህ ከእኛ ጋር ነው። ታሪክ ከእኛ ጋር ነው። ህዝብ ከኛ ጋር ነው። ከሁሉም በላይ ግን ፈጣሪ ከኛ ጋር ነው እና በግን የምንወጣ የምንችል ትግል ነው። ከዚህ በኋላ አሁንም ይህችን ንግግሬን በቃ ጨርሻለሁ። ምዘጋው ለጥገናዊ ለውጥ እሺ አንልም። ስር ነቀል ለውጥ። አመሰግናለሁ። ድል ለዲሞክራሲ! ድል ለዲሞክራሲ! ድል ለዲሞክራሲ! ስር ነቀል ለውጥ! አመሰግናለሁ።